እቺ ኢትዮጵያ ሌላ ሚስጥር የላትም። የሆኑ የሚበዘብዙ ሚዘርፉ አሉ ሚዘረፋል። እኛ ተዘራፊ መሆን አንፈልግም። ሚዘርፉ የሚያቆሙ ነው ሌላ አይደለም በቃ። ስለዚህ ባካችሁ ህዝብ መብቱን በጠየቀው ለማፈን አትሞክሩ፣ ለማሳፈንም አትሞክሩ። አፋኙንም አይዞ አትበሉት፣ ቼበለው አትበሉት፣ ዘራፍ አትበሉለት። ወገን ላይ ነው። 11 ሰው ሞተ ምን ይጠበስ ምናምን ይላል። እንኳን ሞት ማት ይውረድ ይባላል። ጋይስ ምን አይነት ኢትዮጵያ ነው የምፈልጉት? ከማን ጋር ነው ኢትዮጵያ የመባል የምትፈልገው አንተ? እኔ ምርጥ ኢትዮጵያዊ ነኝ ከአንተ ብበልጥ በጥ የአንተ አይነት 10 ሚሊዮን እኔን ይተካል ወይ? ንገረኝ እስኪ። ይህ በአእምሮ በአካል በእውቀት በምንም ና መዝን ከን ሚዛን ካለህ ና። ስለዚህ ይህንን አታርግዝ ብለህ በታሪ ነው፣ ሼም ነው። ሰው ሞቶ ያንስበታል ይባላል። አሰፋ ታሰረ ሲባል በህይወት መኖሩ ያንገሸግሸኛል ይባላል። ታዲያ ከማን ጋር ነው ኢትዮጵያ የምትሆነው? ማንን ይዘህ ነው ኢትዮጵያ? ለምን የአንተ አረንጓዴ ቢጫ ቀይ ገደል አይገባም? ያ ባንዲራ ባንዲራም የሆነው ሉዓላዊነቱ የሚከበረው በእኔም ደም ጭምር ነው። በአባቴ አባቴ ለዛ ባንዲራ መሆን በነገራችን ላይ የወለደኝ አባቴም ደምቷል። ለዛ አጥንቱ ላይ ጥይት ገብቷል። 6 የቤተሰብ አባላቶቼ ዋጋ ከፍሏል ለዚህ ባንዲራ። አንተ ገባበትና እኛ ምናስ ሌላ ነው ወይ? ሃይማኖት ላይ ስለተመሳሰለ ሊሆን ይችላል። እሱንም ለየተማሰብ ያንተ ችግር ነው። እቺን ሀገር የምታስቀጥላት ህዝቦችን አነጋግረ ተማምነ አሳምነህ ነው። እንዳቶ ስዩ የምታስቡ ሰዎች እውነትም ኢትዮጵያን ከሆነ የምትፈልጉት፣ ከኢትዮጵያውያን ጋር ከሆነ መቀጠል የምትፈልጉት፣ የወላይታ ህዝብን ጥያቄ መደገፍ ካቃታችሁ፣ በጣም ከጠላችሁ ኒውትራል ሁኑ። ምክንያቱም እኛ አህዳዊ ወዳጆች አሉን፣ አህዳዊ የሆኑ ወዳጆች አሉ። ከዩኒቨርሲቲ ጀምሮ እንደሚታገሉ ምናቅ፣ ስርዓት ልክ አይደለም ብሎ የሚታገሉ እንዳሉ እናውቃለን። እነዚህ ሰዎች እንደዚህ አይደለም የሚያስቡት። ወላይታ አውቶኖመስ በመሆኑ ችግሩን በራሱ በመፍታቱ ራሱን በራሱ በማስተዳደሩ ኢትዮጵያ ታሳለች ብለው አያስቡም። ያንተ እውቀት ከየት መጣ? አንተ የተገለጠልህ የስላሴ ሚስጥር እኛ ማናውቀው ልዩ ስላሴ የቱ ነው? ሁለተኛ ለዚህ አይነት ኃይል ጆሯችሁን ዝጉ። የሐሰት መረጃ ነው አቀነባብረው የሚሰጡት፣ አትስሟቸው። ቆፍራችሁ ቼክ አድርጉ። ችግር ከሆነም ችግሩ ይፈታታል እንጂ አስተሳሰባችሁን አትቀይሩ። ምክንያቱም አንተን አእምሮህን የሚቆልፍብህ በአስተሳሰብ ነው። ይህን ስነ ልቦናን ካልሰጠኸው ደግሞ ማንም አይገዛህም። እኔም አልገዛህም፣ አንተም አትገዛኝም። እኔም አልገዛሽም፣ አንቺም አገዥኝ። እዚህ ያለው ፋክት ይሄ ነው፣ ባክግራውንዱ ይሄ ነው። ዛሬ እኛ እየታገልን ያለ ነው ከደይደን የሚባል ኦልሞስት ሞቶ ጭራው ብቻ ከቀረ ተቋም ጋር ምናምን አይደለም። ራሱም ዝም ብሎ ዶክተር አብይ ስለመጣና የዓለም ህዝብ የኢትዮጵያ ህዝብ ዶክተር አብይን ወይም ያለውን ለውጥ በፖዚቲቭ ተስፋ ስለነበረ የዛሬ 2 ዓመት ወደኋላ ሄደን እዛ ላይ ቆመን ካወራን እና አሁን የምንፈልገው የክልል ጥያቄ ነው። የወላይታ ህዝብ ጥርት ያለች ጥያቄ ናት። ይዘ ምንም የተዛባ ሱዳን እንሂድ እያልን አይደለም፣ ኬንያ እንሂድ እያልን አይደለም፣ ኢትዮጵያን አፍርሰን ሀገርም መስረት እያልንም አይደለም። ይኸውላችሁ ደቡብ ህዝብ እንግዲህ ላውራ ከተባለ ብዙ የደሂደን ተወካይ ከወላይታ ስለመጣ እንደ ህዝብ ደቡብን አስተባብረን አዋሳን የዛሬ 15 ዓመት የምታውቋት ታውቃላችሁ። የአህያ ፋንድያ ምናምን ሽታው በጣም ነበር የሚደብረው። ከዛ ተነስታ አዋሳ በጣም ቅልብጭ ያለች የምታምር ከተማ፣ በጣም ማደግ የምትችል ሜትሮፖሊታን መሆን የምትችል ከተማ እንድትሆን ይኸውልህ፣ መስከረም አበራ አንተ ራስህ አህዳዊ አይደለም? መስከረም አበራ የተናገረችውን ስማ፣ ከኤፍሬም አዴቦ ጋር እንዴት አድርጎ ወላይታ አፈር ልሶ እንደሰራ። ወላይታ ብቻ አይደለም ትግሬውም ሌላውም ሰርቷል፣ ግን ወላይታ ዴስቲኔሽን ተመራጭ ዴስቲኔሽኑ አዋሳ ነበር፣ አሁንም ነው፣ ይቀጥላል። ባይዘ ለምን አዋሳ ትቀጥላለች፣ ታድጋለች። ከዚህ በኋላ ይህን ችግር እነሱ ፖስት ክራይሲስ ማኔጅመንቱን ካወቁበት አዋሳ ከዚህ ዲፕሬሽን ከወጣች ስቲል ሰው ይሄዳል። ማደግ አለባት፣ ህዝቡ ማደግ አለበት፣ መጠቀም አለበት። ይሄ ለንደንም ፓሪስም ላይ ያለ ነው፣ አዲስ አበባም ላይ ይቀጥላል። እነሱ መብታቸውን ማስከበራቸው ደግሞ ጥሩ ነው፣ ከዚያ ጋር አይጋጭም። ኤኒዌይ
እንደዛ አርቆ አስተባብሮ ሄደ የወላይታ ኃይል ኢትዮጵያ አልወደደችም ያንን ለውጥ ብላስት መጣ ያንን አልፈልግም ማለት አነበር ሶ ያቀረ ሶ settle with this you wanted it እኮ የፈለከው ነገር ላይ ተከላወቅ ያንተ ችግር ነው that's what you wanted ስለዚህ ያለንበትን ሁኔታ ተረዱ ችግራችንን ተረዱ እንደ ኢትዮጵያዊ እንደ ሰው ይፍጡር አንተ አማራ ነህ አንተ ጉራጌ ነህ አንተ ኦሮሞ ነህ ስለወላይታ ችግር ለመረዳት ግን ደግሞ ሊከብድ አይገባም አፋርም ሶማሌም ነው በነገራችን ለኛ ካፋርም ከሶማሌም ጋር እየሰራን ያለነው we have no problem with that እንጂ አማራውም አይደለም የሆነ ሴሌክት ግሩፕ አለ ፕሪቪሌጅድ ነው የለመደ ያቺ ልማድ ዲኤንኤ ውስጥ እጄ ሶኬቴን እንደምንም ልሰካና እኔም ልጠቀም የሚል የሆነ ቡድን አለ እሱ ያስተሳሰብ ድህነት ስለሆነ እኛ ከዛ ጋር ያን ድህነት እየከፈልን አንሰቃይም እዚህ ይሄ ነው ችግራችን ተረዱን ሌሎች ኢትዮጵያውያን ይሄን እንዲረዱ ደግሞ እናንተ አሳውቁ ምክንያት ካወቁ በኋላ ጀጅመንቱ የራሳቸው ጉዳይ ነው ፍርዱን ለነሱ ነው የምታውቁት ሚዛናዊውን ነገር ግን ስጧቸው